ማለት ነው። አማራዎቹም ደሞ በኩል መሳይ ይሄ በጉልበት ይዘናል ያኔ በጉልበት የተነጠቀው አሁንም በጉልበት የሚለው ነገር ልክ እንትን ይሄ ስርዓት አልበኛ ያስመስላቸዋል ህግ የማይፈልጉ ምናልባት ተክለሚካኤል እንደ ካንተ መለየበትን አንድ ነገር አሁን የሁለቱ ጉዳ አደረከው የትግራይ የአማራ በሚል ሁለቱን ሌላውን የኢትዮጵያ ህዝብ ዳር ያወጣህና ተመልካች አደረከው ይመስለኛል ይሄ የውልቃይት ጉዳይ የኢትዮጵያ የደንነትም ጉዳይ ነው የኢትዮጵያ ብቻም አይደለም የኤርትራም የደንነት ጉዳይ ነው ግን እንትን ነው አመሳይ ኢንፋክት እንደ ኢትዮጵያዊ ካሰብከው ካንተ ጋር ትንሽ ምልያየው አንተ ራስህ ታቀርበው የሆነ ራስህን ወደ ጎንደር ወደ ወልቃይቶች ወደ አማራ ያደረክ ይመስላል አክቹዋሊ እኔ አስተያየት ስለታየ ኦኬ እንግዲያው ሁለቱም ለኔ እኩላቸው ትግሬዎቹም አማራዎቹም እኩላቸው ውድ የኢትዮጵያም ወገናችን ሆይም ይህ የጥፋት እቅድ የታቀደው ከ5 ሚሊዮን ህዝብ ለ95 ሚሊዮን ህዝብ ነው።